በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ በሀገራችን በቤተ ክርስቲያናችን ሰዓተ ክረምት የክረምት መውጫ ዕለት ነው። ክረምት ደግሞ የመከራ ምሳሌ ነውና ሲወጣ ደስ ያሰኛል። ተከትሎት የሚመጣው ዘመን ደግሞ ወርሃ ጽጌ ዘመነ መጽወ አበባና ፍሬ የሚገኝበት ነውና ደስ ያሰኛል። በእውነትም ለሀገራችን ከባድ የመከራ ክረምት ሆኖባት አልፏል። ጭንቀትም፣ ሞትም፣ ሀዘንም ተፈራርቆብናል። አሁንም ወርሃ ትፍሥሕትን እንዲያመጣልን አምላካችንን ተስፋ እናደርገዋለን። ግን ተስፋና ምኞት ብቻውን ምንም አይሰራምና አሁንም ንስሐ ልንገባ ወደ ልባችንም ልንመለስ ያስፈልጋል። ሀያላን ነን ብለው የሚጨክኑትን እንዲያስታግስልን መልካም መሪንም እንዲሰጠን እኛ ወደ እርሱ መቅረብ አለብን። ቸሩ እግዚአብሔር ለሀገራችን ወርሃ ትፍሥሕትን ለቤተ ክርስቲያናችን ዘመን ሐሴትን ያምጣልን። አሜን። ዝክረ ቅዱሳን ማህበረ ቅዱስ ዳዊት ጉባኤ ዘጎንደር። ዘመነ ጽጌ የአበባ ጊዜ ከመስከረም 26 እስከ ህዳር 5 ያለው 40 ዕለታት አካቶ የያዘው ነው። በጊዜም ለምእመናን የነፋስ ቀለም፣ የሰማይ ፈኖት፣ ስንቅ፣ በዜማ ቢሉ፣ በንባብ በብዙ ህብረ አምሳል ስለ አበባ በቤተ ክርስቲያናችን ወንጌል ይሰበካል። በነገር ሃይማኖት በክርስቲያናዊ ህይወት ዙሪያ ሰፊ ትምህርትን ይሰጣል። እስኪ በጣም በጥቂቱ አበባን በቤተ ክርስቲያናችን ለነገር ሃይማኖት አስተምሮ በዘመነ ጽጌ እንዴት ጥቅም ላይ እንደሚውል እንመልከት። ስለ ነገረ ክርስቶስ ሊቃውንቱ ብሩክ ዘሰና የይፈሪ ወኃጣ ይሰሪ እያሉ መልካም ፍሬን የሚያፈራ ኃጢአትን የሚደመስስ ብሩክ የበረከት እንጨት የክርስቶስ መሆኑን ከሊቁ የማህሌት ምንጭ ቅዱስ ያሬድ ደጓ ጠቅሰው ይመሰክራሉ። መልሰውም ነቢይ እግዚአብሔር ኢሳያስም ተወጽእ በትረ እምሰርወ እሴይ ወአርገ ጽጌ ኢሳያስ ምዕራፍ 11 ከቁጥር 1 ያለውን ምስጢራዊ የትንቢት ፍጻሜ ይዘው እንዲህ ይላሉ። ይእቲ በትር አምሳለ ማርያም ቅድስት ወጽጌ ዘወፅአ ምኔሃ አምሳሉ ለወልድ። ይህችውም በትር የቅድስት እናቱ ድንግል ማርያም ምሳሌ ናት። ከእርሷ የተገኘው አበባም የወልድ አምሳል ነው። በዚህም ላይ የድንግል አበባ ክርስቶስ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበትን አንድ መራራ ስር ወደ ላይ በቅሎ እንዲያስጨንቅ በበጎ መዓዛው የመላውን ዓለም ክፉ ጠረን ለውጦ በመልካም ጣዕም ከሕዝብና ከአሕዛብ መራራነት አጥፍቶ ሕዝቡን ሁሉ ስለ ማዳኑ ይነገራል። ዕብራውያን ምዕራፍ 12 ከቁጥር 15 በጥልቀትም ናዝራዊ የነበረ ብርቱ ነው። ብርቱ ሰው ሶምሶን እምአፈ በላዔ ተረከበ መብል ወእምአፍህሱሙ ተረከበ ጣዕም ብሎ ለጠየቀው እንቆቅልሽ ፍቺ በፍጻሜው ከበላተኛው የተገኘ ምግብ፣ ከመራራው የሰው ልጅ ግንድ የተገኘ ጣፋጭ ፍሬ፣ ክርስቶስ ሁሉን አጥንቶ ለአበባና ለፍሬ እንዳበቃ ምስክርነት ይሰጣል። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 14 ጥቶቿ የድንግልና ወተት ማመንጨት በጀመሩ ጊዜ በክንዷ ድጋፍ የምታጠባው ሕፃን ፀሐይን እያወጣ ዝናብን እያዘነበ ፍጥረቱን የሚመግብ አምላክ መሆኑን ታውቅ ነበር። በእርሷ ማህፀን በዝምታ ያደረው ጽንስ በሰማይ ኃይላት ቅዱስ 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 እየተባለ የመድረኩ መሰረት እስኪናወስ ድረስ በታላቅ ድምፅ የሚመሰገን መሆኑ አልተሰወራትም። ኢሳይያስ ምዕራፍ 6 ከቁጥር 4 ስለዚህም ራሷን ወደ ሆዷ ዘንበል በማድረግ የመላእክቱን ቅዳሴ ታዳምጥ ነበር። ድንግል ወደ እሷ ማህፀን እየገባው የሚሳነው ነገር የሌለ የልዑል ልጅ እንደሆነ ብታውቅም ሁሉን አልጋ በአልጋ እንዲያደርግላት ግን አልተማጸነችውም። የልጇን ሁሉን ቻይነት ወልደው በሚያሳድጉ ሁሉ ከሚደርሰው የእናትነት ጭንቅ ማምለጫ አላደረገችውም። ከጡቶቿ ወተት ፈልጎ እንደ ሕፃን ሲያለቅስ አምላክ አይደል አይርበውም ብላ ቸል አላለችም። ክፉ ሄሮድስ ሊገድለው በፈለገ ጊዜ የአሸናፊ እግዚአብሔር እናቱ እመቤታችን ድንግል
እመቤታችን ድልነሽነቱ ወዴት አለ አላለችም። ስለ ሄሮድስ ሰራዊቱን አስጨናቂነት ጉንጮቿ እስኪቃጠሉ ድረስ አነባች። የበኩር ልጇንም እንዴ በጀባዋ አንዴ በጀርባዋ አንዴ በጎኗ እያዘለች የግብፅን ተራሮች እንደ ወፍ ዞረች እንጂ። በእነዚያ የረሃብ ጊዜያት ድንግል ከሃሊ ልጇ ከሰማይ መና እንዳዘንብላትም ወይም ድንጋዩን ዳቦ እንዳደርግላት ጠይቃ አልተፈታተነችውም። እስራኤላውያን በበረሃ ጉዟቸው ወቅት የሚከተላቸው ይዘው የሚጓዙት አለት ነበራቸው። እነርሱም በተጠሙ ጊዜ የሚጠጣ የሚያገኙትን ከዚያ ከአለት የሚፈልቀው ውሃ ነበር። ቅዱስ ጳውሎስም ይህን ታሪክ በማስታወስ በበረሃ ውሃ ያፈለቀላቸው የነበረው ዓለም አለት በምስጢር የክርስቶስ ምሳሌ መሆኑን ሲናገር ያም አለት ክርስቶስ ነበረ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እመቤታችን የማይቋረጥ የሕይወት ውሃ የሚፈልቅበትን ይህን መንፈሳዊ አለት ይዛ ስትሰደድ አንድ ቀን ስለ ጥሟ አላማረረችውም። ራሱን በፈቃዱ ባዶ ላደረገው አምላኳ ከሁሉ ይልቅ በስጋ ባዶ መሆንን በደስታ ለመቀበል የተዘጋጀ ቆራጥ ሕሊና ነበራት። ስለዚህም በልጇ ምክንያት ከደረሰባት መከራ በአንድ እንኳ አላመረረችም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለእመቤታችን ቅድስት ድንግል ማርያምና ለቅዱሳን ዮሐንስ መጥምቅ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ተአምረ ማርያም። ተአምር ማለት ድንቅ ምልክት፣ ከተፈጥሮ ሰዓት ውጭ የሆነ ክዋኔ፣ በሰብአዊ አቅም ሊሰራ የማይቻል ተግባር፣ ድርጊት ነው። ተአምራት ከባለቤቱ ከጌታችን ሲሆኑ የባህሪው ናቸው፣ ከቅዱሳኑ ሲሆኑ ደግሞ የጸጋ እንላቸዋለን። ቅዱስ መጽሐፍ ላይ በእግዚአብሔር ወዳጆች የተሰሩ ተአምራት እጅግ ብዙ ናቸው። ነገር ግን ተአምራትን ከአጋንንትም ሊሆኑ እንደሚችሉ መረዳት ሁሉ ምልክትን ተአምርን አለመፈለግ መመርመርና ማስተዋል ከአንድ ክርስቲያን ይጠበቃል። ቅዱስ ዮሐንስ አፈወርቅ በድርሳኑ እንደተናገረው ተአምር መስራት ከሲኦል እሳት አያድንም። ጌታም በዚህ ነገር ተባብሮበታል። ማቴዎስ ምዕራፍ 7 ከቁጥር 23 ከ12 እስከ 39 ከጌታችን እግዚአብሔር ቀጥሎ የድንግል ማርያምን ያህል ተአምራትን የሰራ አይገኝም። እንዲያው ሌላውን ትተን በእያንዳንዳችን ሕይወት ላይ እንኳ ብዙ ድንቅ ነገሮች አድርጋለችና ምስክሮቹ እኛው ራሳችን ነን። የእመቤታችን ተአምር የተጀመረው ገና ከፍጥረተ ዓለም ነው። በእርግጥ ይህንን ለመረዳት ሰፊ አእምሮና አስተዋይ ልቦናን ይጠይቃል። ድንግል ማርያም ማለት የእግዚአብሔር የቸርነቱ ግምጃ ቤት፣ የጸጋው ደጅ ናት። እርሱ ይህን መርጦ ወዷልና እመብርሃን ተጸንሳ ከወለደች በኋላ ደግሞ እጅግ ብዙ ኃይል ታደርግ ነበር። በዚህ ዕለት ከ2007 ዓመታት በፊት ያደረገችው ተአምር ደግሞ ድንቅ ነው። አጎቷ፣ ጠባቂዋ፣ አገልጋዩዋ አረጋዊ ቅዱስ ዮሴፍ ከቤተ መቅደስ ተቀብሎ ካመጣት በኋላ እርሱ እንጨት ይጠርብ ነበር። ዘመኑ ዘመነ አጸባ የችግር ዘመን በመሆኑ ለስራ ጉዳይ ወደ ሩቅ ሀገር ሄዱ። የተመለሰው ከወራት በኋላ ነው። ዮሐንስ የሚሉት ፈላስፋ ባልንጀራ ነበረውና ሽማግሌው ዮሴፍ ልብ ያላለውን ነገር ነገረው። ይህች ብላቴና ጸንሳለችና መርምራት ብሎት ሄደ። ቅዱስ ዮሴፍ ግን ደነገጠ። እኔ እንዲህ ያለ ነገር እንኳን በገቢር በስራ በሀሳብም አላውቅባት ብሎ ወደ ቤት ገባ። ቀጥሎም እመቤታችንን ልጄ ሆይ ከማን ጸነስሽ አላት። መንፈስ ቅዱስ አለችው። ግራ ገባው፣ ምስጢርም ተሰወረበት። እንዴት ሴት ያለ ወንድ ዘር ልትጸንስ ትችላለች ብሎ ያወጣ ያወርድ ይጨነቅም ገባ። የእኛ እመቤት ግን እንደ ጨነቀው ባወቀች ጊዜ ጠርታ ወደ ውጪ ይዛ ወጣች። ከረዥም ጊዜ በፊትም ጠርቦ የጣለውን እንጨት አንስታ ተከለችውና ጸለየችበት። በደቂቃም የአረጋዊ አይን እያየ ደረቅ እንጨት ለምልሞ
አብቦ አፈራ። ቅዱስ ዮሴፍም በጣም ደነገጠ። አባቴ ተመልከት እስኪ ይህንን ማን አደረገ አለችው። ልጄና እመቤቴ እግዚአብሔር ነው አላት። እርሷን በማህፀን ያለውም የኢሳይያስ ትንቢትን የተነገረለት አምላክ ነውና ሁሉን ይችላል አለችው። አረጋዊውም ቅዱስ ኢራቅሌስ በሃይማኖተ አበው እንደነገረን ሰገደላቲ ወደ ምድር ወድቆ በፊቷ ሰገደ። ቅዱስ ዮሐንስ መጥምቅ ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የዘካርያስን ቤት ያህል ክብሩን የተገለጠለት ፍጡር ይኖራል ብሎ መናገርም ይከብዳል። ቅዱስ ሉቃስ የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ሉቃስ 1 ከቁጥር 6 የሰውን እንተወውና በእግዚአብሔር ፊትም ያለ ነቀፋ መኖር ምን ይረቅ? ለዚህ አንክሮ አድንቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች መሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት እድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተ እርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ኢሳይያስ 40 ከቁጥር 3 ሚልኪያስ ምዕራፍ 3 ከቁጥር 1 ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለስድስት ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳን የህትማማች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስን በእናት ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማህፀን ሳለ በደስታ ዘለለ፣ ሰገደ። ከዚህ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈትቶለታል። የእመቤታችን ልመኗ ክብሯ የልጇ የወዳጇም ቸርነት በእውነት ከሁላችን ጋር ይሁን። የመጥምቁንም በረከት ያብዛልን፣ አሜን። መስከረም 26 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ ድንግል ማርያም፣ 2 ቅዱስ ዮሴፍ አረጋዊ፣ 3 ቅዱስ ዮሐንስ መጥምቀ ጽንሰቱ፣ 4 ቅዱስ ዘካርያስ ኤልሳቤጥ፣ 5 ቅዱስ አቦሊ ሰማዕት ፍልሰቱ። ወርሃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ መዓዛ ሐይቅ፣ ቅዱሳን ሰማዕታት ተናግራን፣ 5 ቅዱስ አቡነ ሰላማ ከሳቴ ብርሃን። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅም ጮኸ፣ እንዲህ አለች፦ አንቺ ከሴቶች መካከል የተባረክሽ ነች፣ የማህፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት። ሉቃስ ምዕራፍ 1 ከቁጥር 41 ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ከዘመነ ክረምት ወደ ዘመነ መጽው አሸጋግሮ ለቅዱስ ዮናስ ነቢይ ዓመታዊ ረፍት በዓል በሰላም አደረሳችሁ አደረሰን። ስንዱ እመቤት ቤተ ክርስቲያን ሀገራችን ሁሉ ነገሯ በስርዓት ነውና ዓመቱ በዘመናት ከፍላ ትጠቀማለች። እሊህም ዘመናት መጸው፣ ጽጌ፣ ሐጋይ፣ በጋ፣ ጸደይ፣ በልግና ክረምት ናቸው። ዘመናቱ ወቅቶችን ከመለየትና ማሳወቅን ባሻገር የእኛ ሕይወትን ምሳሌዎች ናቸውና ልብ ልንላቸው ይገባል። ዘመነ መጽው ወርሃ ጽጌ ጥቢ እየተባለም ይጠራል። በዚህ ወቅት ምድር አበባ የምታጌጥበት፣ ክረምት የተለፋበት፣ አዝመራ የሚደረስበት በመሆኑ ደስ ያሰኛል። በጊዜውም የእመቤታችን የቅድስት ድንግል ማርያም ስደቷ ይታሰባል። እርሷ ስለኛ የህይወት እንጀራን ተሸክማ መራቧን፣ የህይወት መጠጥ ይዛ መጠማቷን፣ የህይወት ልብስን አዝላ መራቆቷን፣ ሙቀት መንፈስ ቅዱስን የሚያድለው ተሸክማ ብርድ መመታቷን እናስባለን። ዘመኑ የበረከት ነው።
በሌላ በኩል ጊዜ ወራሀ ትፍስሕት የደስታ ወቅት ነው። በክረምት የደከመ ዋጋውን አግኝቶ በልቶ ጠጥቶ ደስ ይለዋልና፣ ያልሰራው ግን ከማዘን በቀር ሌላ እድል የለውም። ይኸውም ምሳሌ ነው። ዘመነ ክረምት የዚህ ዓለም ምሳሌ፣ ዘመነ መጽወይ ደግሞ የመንግስተ ሰማያት። በዚህ ዓለም ምግባር ትሩፋት የሰራ በወዳኛውም ዓለም ተድላን ሲያደርግ ሰነፎች ሀጣን ግን እድል ፈንታቸው ጽዋ ተርታቸው ከግብዞች ጋር የመሆኑ ምሳሌ ነው። በወርሀ ትፍስሕት እንደ ሊቃውንት እንዲህ ብለን ልንጸልይ ይገባል። ድህረ ህልፈ ክረምት ወገብአ ዝናብ ዘአስተርኢከ እግዚኦ ጽጌያ ተገዳም አፈ ሃይማኖት ነአልድ ወፍሬ ምግባር ጠዑም አትግሃነ ለስብሃቲከ ከመትግሃሙ አዳም ለጽበሰት ንህብ ወነአሰቅሃም። የዘመናት ባለቤት ዘመነ ምጽውን ወርሀ ትፍስሕትን ያድርግልን። አሜን። ቅዱስ ዮናስ ነቢይ። ዮናስ ማለት እርግብ የዋህ ማለት ሲሆን ከ12ቱ ደቂቅ ነቢያት አንዱ ነው። በስራፕታ ተወልዶ ያደገው ነቢይ በልጅነቱ ታሞ ሞቶ ነበር። ታላቁ ነቢይ ኤልያስ ግን ከሰባት ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገስት ምዕራፍ 17 ከቁጥር 17። እናቱ የስርፓታዋ መበለትም ደግሞ ሴት ነበረች። ቅዱስ ዮናስ በእድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልሳዕና አብዶን ባልንጀራ ነበረ። ነቢይ እግዚአብሔር ኤልያስ ካረገ በኋላ ክርስቶስ በ800 ዓ.ም አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፍ እግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሄድና ለነነዌ ሰዎችም ንስሐን ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስን ያህል የዋህ ገራገር የለምና እምቢ አለ። ሰምቶ ዝም አለ። እግዚአብሔርም እየደጋገመ ሲናገረው ግን እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። ወገኖቼ አንድ ነገር ልብ እንበል። እንኳን ነቢይ እግዚአብሔር ቅዱስ ዮናስ እኛ ክፉዎችም ከጌታ ፊት መሸሸት እንደማይቻል ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበብ እግዚአብሔር በውስጡ ስለነበረበት ነው። ምክንያቱም ዮናስ በአሳ አንበሪ ሆድ 3 ቀንና ሌሊት ኖሮ ሙስና ጥፋትን ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ምሳሌ ነው። ለዚህም ምስክሩ ራሱ ጌታችን ነው። ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሱሉስ ዕለተ ወሰሉስ ለያልየ ከማሁ ይነብር ወልደ እጓለ እማህያው ውስተ ልበ ምድር ሰሉስ ዕለተ ወሰሉስ ለያልየ እንዲል ማቴዎስ 12 ከቁጥር 39። ቅዱስ ዮናስ በገንዘብ ዋሽቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያ እየተናወጡ እርሱ በእርጋታ ተገኝቷል። እርሱ ግን ቀስቅሶ ቢጠይቁት እጣ ወድቆበታልና የእኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዚያ አሕዛብም እግዚአብሔርን በመስዋዕትና በስዕለት አከበሩ። ዮናስ ግን በማዕበልና በአሳ አንበሪ ሆድ ውስጥ ለ3 ቀናት ጸለየ። አሳ አንበሪው በ3ኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ሥሉስ ዕለት ትትገፈታ ነነዌ አብየ ሀገር እያለ ንስሐን ሰበከ። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውን እያገለገለ ኖሯል። ጠቅላላ እድሜው 170 ዓመት ነው። አምላከ ቅዱስ ዮናስ እድሜ ለንስሐ ዘመን ለፍሳ አይንሳን። አሜን። ከበረከቱም ይክፈለን። አሜን። መስከረም 25 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ 1 ጸአተ ክረምት የክረምት መውጫ፣ 2 ቅዱስ ዮናስ ነቢይ፣ 3 ቅዱስ እንጦንዮስ፣ 4 ቅዱስ በርባራ፣ 5 ሐዋርያተ ጴጥሮስ ወጳውሎስ፣ 6 ቅዱስ ዕፀ መስቀል። ወርሃዊ በዓላት 1 ቅዱስ መርቆሬዎስ ሰማዕት፣ 2 ቅድስት ቴክላ ሐዋርያዊት፣ 3 ቅዱስ
አበከረዙን ሰማት 4 ቅዱስ ዶማዶስ ሶሪያዊ 5 አቡነ አቢበ አባ ቡላ 6 ቅዱስ አባ አቡፋና ጻድቅ 7 ታላቁ አባ ቢጻሪዮን ገዳማዊ። ክፉና አመንዝራ ትውልድ ምልክት ይሻል። ከነቢዩ ከዮናስ መልእክት በቀር ምልክት አይሰጠውም። ዮናስ በአሳን በሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅም በምድር ለ3 ቀንና 3 ሌሊትም ይኖራል። የነነዌ ሰዎችም በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ገብተዋልና እንሁም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 39። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።